በሶማሌ ክልል የሚገኙ የተለያዩ የማህበረሰብ ክፍሎች በወቅታዊ አገራዊና ክልላዊ ጉዳዮች ላይ ውይይት አካሂደዋል። በውይይቱ ላይ የተገኙት የማህበረሰብ ተወካዮች እንደገለጹት መንግስት በአገሪቱ ግጭቶችን በመፍታት ዘላቂ ሰላምን ለማስፈን የሚያከናውነው ስራ የሚያበረታታና የሚደገፍ ነው ብለዋል። ከተሳታፊዎቹ መካከል የአገር ሽማግሌው ገራድ ኩልምዬ እንዳሉት ከለውጡ ማግስት በአገሪቱ በርካታ ግጭቶች ቢከሰቱም መንግስት ችግሮችን ለመፍታት እየሄደበት ያለው መንገድ የሚያበረታታ ነው። በተለይ በሰሜኑ የአገሪቱ ክፍል የነበረውን ግጭት መንግስት የፈታበትን መንገድ አድንቀው በቀጣይም መንግስት ለሚያከናውነው ተግባራት እገዛ እንደሚያደርጉ ተናግረዋል። በሀገሪቱ ከፍተኛ ችግር ተፈጥሮ ነበር። በተለይ በመከፋፈል አሁን የተፈቱ ብሎም በሂደት ላይ ያሉ አሉ። በተለይ የሰሜኑ ጦርነት በሰላም ማለቁ አስደስቶናል። ይህንንም እንደግፋለን። የሃይማኖት አባት የሆኑት ሼህ አብዱል ፈትህ አብዱላሂ ጦርነት ቀርቶ በአገሪቱ በሰፈነው ሰላምና መረጋጋት እንደ ሃይማኖት አባትነት ከፍተኛ ደስታ እንደተሰማቸው ገልጸዋል። በሀገሪቱ የመጣው ለውጥና የሰፈነው ሰላም በዑላማዎች ስም ላመሰግን ወዳለሁ። በዚህም ፈጣሪን እናመሰግናለን። ነገር ግን በማህበራዊ ሚዲያ ላይ በሚሰራጩ የተሳሳተ መረጃ የሰፈነው ሰላም እንዳይደፈርስ ብሎም አንድነታችን ላይ አደጋ እንዳያመጣ ጥንቃቄ ማድረግ ይገባል። መንግስትም በሃይማኖት ሽፋን ሁከት ለመቀስቀስ የሚፈልጉ ኃይሎችን አደብ ማስያዝ አለበት። በክልሉ መንግስት ማግኘት የሚገባውን ግብር ሳይከፍሉ በህገወጥ መንገድ የሚነግዱ ነጋዴዎች መኖራቸውን የተናገሩት ደግሞ ሀሽም የሱፍ የተባሉ ተሳታፊ ናቸው። በግብር ከፋዩ ነጋዴ ላይ ተጽዕኖ እያሳደሩ የሚገኙ ህገወጥ ነጋዴዎች ላይ መንግስት እርምጃ መውሰድ አለበት ብለዋል። ግብር ሳይከፍሉ በህገወጥ መንገድ የሚነግዱ ነጋዴዎች አሉ። በግብር ከፋዩ ነጋዴዎች ላይ ተጽዕኖ እያሳደሩ የሚገኙ ህገወጥ ነጋዴዎች ላይ መንግስት እርምጃ መውሰድ አለበት። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በበኩላቸው እንደገለጹት በክልሉ የተጀመሩ የጸጥታና የልማት ስራዎች ተጠናክረው ይቀጥላሉ ብለዋል። በክልሉ የተጀመሩ የጸጥታና የልማት ስራዎች ተጠናክሮ ይቀጥላሉ። በተለይም በጤና፣ በትምህርት ማህበረሰቡን ወደ ተሻለ ደረጃ በሚያደርሱ የልማት ስራዎች ላይ የክልሉ መንግስት በትኩረት ይሰራል። በአንድ እጅ የለውጡን ዓላማ ለማሳካት በሌላ እጅ የለውጡን ፈተና ለመቋቋም በተደረገው ጥረት ሀገሪቷን እዚህ ማድረስ ተችሏል ያሉት ደግሞ የብልጽግና ፓርቲ የፖለቲካና ሲቪል ማህበራት ኃላፊ አቶ መለስ አለሙ ናቸው። ይህ ባይኖር ኑሮ እንደ ሀገር ትልቅ ፈተና ይገጥም እንደነበር ያመላከቱት አቶ መለስ በቀጣይም የህዝብን ችግር በመፍታት የብልጽግና ጉዞን ለማስቀጠል እንደሚሰራ ተናግረዋል። በመድረኩ ከማህበረሰቡ የተነሱ ሀሳብና አስተያየቶችን ፓርቲው እንደ ግብዓት እንደሚጠቀምበትም ገልጸዋል። በአንድ እጅ የለውጡን ዓላማ ለማሳካት በሌላ እጅ ደግሞ የለውጡን ፈተና ለመቋቋም በተደረገው ጥረት ባለፉት ዓመታት ይችን ሀገር እዚህ ለማድረስ የተሰራው ስራ እጅግ በጣም ትልቅ እንደሆነ፣ ይህ ባይሆን ኖሮ እንደ ሀገር አደጋ ሊገጥመን ይችል እንደነበረ፣ በዚህ ሂደት የተነሱ ጥሩ ጥሩ ሀሳቦች እውቅና ሰጥታችሁ ጨረውን የህዝቡንም ችግር እያዳመጥን እነሱን ደግሞ እየፈታን ፈተናውንም እየተቋቋምን ወደ ብልጽግናችን የምንሄድበት አካሄድ የጀመርነውን አጠናክረን ስለምንቀጥል ለዚህ የቀረቡ ሀሳቦች በግብዓትነት የምንወስዳቸው ናቸው።